ዛሬ ልሰራው የተዘጋጀሁት ክራቤሪ የሰላጣ አሰራር ነው። ይሄንንም አሰራር ደግሞ አብረን እናያለን። እንደምታዩት በጣም የሚያምር አይን የሚስብ ሊበሉት የሚያጓጓ የሰላጣ አሰራር ነው። አሰራሩ በጣም ቀላል፣ ፈጣን፣ ጣፋጭ አሰራር ነው። አብረን እናያለን ማለት ነው። አትክልቶችን አይተን ከዛ ወደ አሰራሩ እንሄዳለን። ሰላም ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ሁሉ ሰላም? እግዚአብሔር ይመስገን እኔ ደህና ነኝ። ዛሬ ክራቤሪ ሰላጣ አሰራር ይዤላችሁ መጥቻለሁ። በመጀመሪያ የተለያዩ ቅጠሎች እዚህ ጋር አሉ። አጥቤ አድርቄያለሁ። ወንፊት ላይ አድርቄዋለሁ። ወደ 8 የሚጠጉ ቅጠሎች ናቸው። ሎሚ እና አፕል እንዲሁም ደግሞ አይን ገመል። እዚህ ጋር ቅመሞቹ ሜንት ደረቁ፣ ዛተር ደረቁ፣ እንዲሁም ደግሞ ሪሃን ደረቁ፣ ኦርጋኖ፣ ዋናው ክራቤሪ ቀዩ ክራቤሪ ነው። ቆንጆ በርበሬ፣ ጨው፣ ጥቁሩ አቼቶ፣ የወይራ ዘይት፣ ሙስታርድ እነዚህ ናቸው ለዛሬ ለሰላጣው የሚያስፈልጉኝ ግብአቶች ማለት ነው። እንግዲህ አሁን ድሬሲንግ ሰላጣውን አብረን እንሰራለን። ቅመሞቹ እዚህ ጋር ግማሽ የሻይ ማንኪያ ጨው፣ ከዛ ውጪ ሁሉንም ሩብ ማንኪያ ነው የተጠቀምኩት ማለት ነው። ሩብ ኦርጋኖ፣ ሩብ ሚንት፣ ሩብ ዛተር፣ ሩብ ሪሃን ማለት ነው። እዚህ ጋር አንድ የሾርባ ማንኪያ ጥቁር አቼቶ፣ አንድ ሎሚ፣ የወይራ ዘይት 3 የሾርባ ማንኪያ፣ የወይራ ዘይት 3 የሾርባ ማንኪያ፣ 2 የሾርባ ማንኪያ ሙስታርድ። እነዚህ ቅመሞች ናቸው። እነዚህ ቅመሞች እውነቴን ነው የምላችሁ ሰላጣ በጣም ነው የሚያጣፍጡ። ሰላጣ እንድትወዱት ያደርጋቸዋል። እነዚህ ቅመሞች ማለት ነው በጣም ያጣፍጡታል። እና እነዚህ ለሰላጣ ማጣፈጫ ተጠቀሟቸው። በእንደዚህ በደንብ እናደባልቀዋለን። በደንብ ካደባለቀን በኋላ ወደ ሌላውን ቀጥላለን። ይሄው ቅጠሉ በእንደዚህ በደንብ አድርጌ ውሃ እንዳይኖረው በደንብ አድርቄዋለሁ። ከ8 በላይ ቅጠሎች ናቸው። እዚህ ጋር አፕሉ እንደዚህ ቆርጬዋለሁ። ክራቤሪ ራይድ ክራቤሪ ቀዩ ክራቤሪ ስሙ ትንሽ ከበድ ይላልና እንደ ሌሎቹ አይደለም። እና ለማንኛውም ይሄ ይመስላል። በእንደዚህ ታደባልቁታላችሁ። በጣም ነው የሚጣፍጠው። ይሄንን ይመስላል እንግዲህ የዛሬ ሰላጣ አሰራር። ከላይ ደግሞ አይን ገመል ማሳመሪያ ማስዋቢያ ማለት ነው ጨምርበታለሁ። እንዴት አያችሁት? በጣም ያምራል። እንደዛው ስትበሉት እንደዛው ይጣፍጣል። እና ውድ ቤተሰቦቼ ይሄንን ቪዲዮ ከወደዳችሁት ሼር፣ ላይክ በማድረግ ሀሳብ አስተያየታችሁ በመጻፍ እንዲሁም ደግሞ ቤተሰብ ያልሆናችሁ ቤተሰብ በመሆን የደውል ምልክቷን በማብራት አብራችሁኝ ሆናችሁ የምሰራቸው የምግብ አሰራሮች እንድትከታተሉ በትህትና ጠይቃለሁ። በሌላ ቪዲዮ እስከምንገናኝ መልካም ቆይታ። ባይ ባይ።